سلام በያላችሁበት شبت ለእናንተ ይሁን የኢትዮ ፋሚሊ ዩቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታን አቀርብላችኋለሁ ሰላምታዬ በያላችሁበት ይድረስልኝ ዛሬ ደግሞ የተፈጠረ መዳኔ ጥቆማ ላይ በጣም አስገራሚ ተክልን ይዤላችሁ የቀረብኩት ይሄ እጽ እንደልብ አማዞን ላይ ይገኛል በሀገራችን ደግሞ ወደ ጫካ ወረድ ስንል እንደልብ የሚገኝ አንዳንዴም ቤታችን በቅሎ የምናገኘው የእጽ አይነት ነው እጅግ በጣም ጠቃሚ ለምግብነትም የሚውል ለመድኃኒትነትም የሚውል ነው እንግዲህ የኢትዮ ፋሚሊ ቲዩ በጣም በርካታ ነገር በሀገራችን የሚገኙ በቀላሉ አብስልልን በላቸው በቀላሉ ደግሞ ለችግሮቻችን መፍትሄ የሚሆኑ በርካታ አትክልቶችን እጾችን እያቀረብኩ ነው የሚገኘው እንግዲህ በዚህ ፕሮግራምም ዛሬ ደግሞ ለየት ያለ እጽ ነው ይሽላችሁ የሚቀርበው የሚበላ ለመድኃኒትነትም የሚጠቅም የእጽ አይነት ነው ስሙ ማጦያ ጠላንጅ ይባላል ማጦያ ጠላንጅ ስሙ ለያዘላችሁ ይችላል በኦሮሚኛ ዳርጎ የሚል ነገር ነው ያለው ዳርጎ ይባላል እንግዲህ ትክክል ብየው እንደሆነ አላውቅም የቋንቋው ተናጋሪዎች እንግዲህ ከተሳሳትኩኝ ይቅርታ ታደርጋላችሁ ሌላው በእንግሊዘኛ ቻፍሎር ተብሎ ነው የሚጠራው በጣም አስገራሚ የሆነ የተክል አይነት ነው በሌላ ስሙ ደግሞ የዲያብሎስ የፈረስ ጅራፍ ተብሎ ነው የሚጠራው የዲያብሎስ የፈረስ ጅራፍ ተብሎ የተጠራበት የራሱ ምክንያት አለው ምክንያቱም ተክሉን ነቅላችሁ በእጃችሁ በመትነኩበት ወይንም ደግሞ ፈሳሹ እጃችሁን ከነካችሁ በጣም ስለሚለበልብ ነው የዲያብሎስ የፈረስ ጅራፍ ነው ተብሎ እንደዚህ አይነት ስም ይወጣለት ያም ሆነ ይህ ግን እጅግ በጣም ማጦያ ጦላንጅ አማርኛው ነው በጣም ጠቃሚ የሆነ የእጽ አይነት ነው በስክሪኑ ላይ እንደምትመለከቱ ተክሉ ይሄንን ነው የሚመስለው ከቀጠሉ ይልቅ ምናልባት አበባ በሚያወጣበት ጊዜ ያለው ነገር ነው በደንብ ሊታያችሁ የሚችለው ወይንም ልታውቁት የምትችሉት ማለት ነው በሀገራችን በብዙ የእጽዋት መድኃኒት ቀማሚዎች የታወቀ የእጽ አይነት ነው እናንተም ደግሞ ከዚህ በኋላ ታውቁታላችሁ በምግብነትም ትጠቀሙታላችሁ በመድኃኒትነትም ትጠቀማላችሁ ማለት ነው እንግዲህ በውስጡ ከፍተኛ የሆነ የካርቦሃይድሬት ምንጭ ነው የካርቦሃይድሬት ምንጭ ነው የፕሮቲኖችን በሰፊው ይዛል ፍላቮኖይድ አለው ታኒን አለው ሳፒኒን ያሉ ንጥረ ነገሮችን አካቶ የያዘ የተክል አይነት ነው እጅግ በጣም ለብዙ ጠቀሜታዎች የሚውል ነው ለምግብ መፈጨት የሚጠቅም ነው እጅግ በጣም አሪፍ የሆነ የቅጠል አይነት ነው ቅጠሉ ፍሬው ነው በጣም የሚጠቅመው ከፍሬው ደግሞ የሚወጣው ዘይት ደግሞ በተለይ ለጆሮ በሽታ እጅግ በጣም አንደኛ የተባለ ነው ልክ በተቀባ ነው ጊዜ ወዲያውኑ የማዳን አቅም ያለው የተዋጣለት የዘይት አይነት ነው ዘይቱ በጣም በርካታ ጥቅሞችን ይሰጣል አማዞን ላይ በጣም በርካሽ ነው የሚሸጠው ብዙ ውድ አይደለም ከጥቅሙ አንጻር ስታዩት 8 ዩሮ 7 ዩሮ አንዳንዴም ደግሞ እንደማርኩ 14 ዩሮ ወደ ኦርጋኒኩ ስትገቡ 14 ዩሮ 15 ዩሮ ብለው ይጠሩታል ግን ዋጋው የሚያንስበት የዘይት አይነት ነው እንደ ልብ ሲዘራ እንደ ልብ ከመብቀሉ የተነሳና በቀላሉ ለመሰብሰብ አመቺ ስለሚሆን ነው እንጂ ዋጋው ከዛ በላይ ቢወጣለት ከጥቅሙ አንጻር የሚገባው የዘይት አይነት ነው በተለይ እንደነገርኳችሁ ለጆሮ ህመም በጣም ፍቱን የሆነ ዘይት ነው የሚመረተው ማለት ነው እንግዲህ እነዚህ ከላይ የጠቀስኳቸው ንጥረ ነገሮች ለጤንነት ለአንድ ሰው ጤንነት እጅግ በጣም አስፈላጊ የሚባሉ ንጥሮች ናቸው ማለት ነው እንግዲህ ዘሮቹን ጨምረን ከተጠቀምን በተለይ በጣም ተፈላጊ የሚያደርገው ነገር ከቅጠሉና ከስቡ ከፍሬው ጋር አብረን የምንበላ ከሆነ በጣም የሚታወቅበት የስብ መጠንን ከሰውነት ውስጥ መናድ ነው በፍጥነት የሚያከሳ የዘር የቅጠል አይነት ነው የዘር አይነት ነው አንድ ላይ በሚበሉበት ጊዜ በፍጥነት በተለይ ሆድ አካባቢ ያለውን ስብ መደርመስ በጣም ትልቅ አስተዋጽኦ የሚያደርግ ነው ለዚህ ደግሞ በጣም ለጤናችን አስተዋጽኦ ከሚያደርገው አንዱ ነገር
የክልስትሮልን መጥፎ ክልስትሮልን ከሰውነት ውስጥ የማስወገድ አቅሙ ነው። ይሄንን በሚያስወግድበት ጊዜ ነው እንግዲህ ሁሉ ነገራችን ላይ ያለ ስቦችን ያማጠጠ ብሬክዳውን ያደረገ የሚያስወጣ ወይንም ወደ ኢነርጂ የመቀየር አቅም ያለው የተከል አይነት ነው። ስለዚህ በጣም ተፈላጊ ከሚያደርጉትና በዋንኛነት ከተጠቀሱት አንዱ ይሄንን ነው። በሰውነት ያለውን የስብ መጠንን ማጥፋት ማቃጠል የመሳሰሉትን ነገሮች ስለሚያደርግ በዚህ ምክንያት ደግሞ ክብደትን ስለሚቀንስ በነገራችን ላይ በፋርማሲ ደረጃ በእንክብድ ይሸጣል። ብዙ ዶክተሮች በጣም የሚመርጡት ነው። ሰው ክብደትን ለመቀነስ ይሄንን ነገር ኦርደር ያደርጋሉና የሚመረጥ ነው። በጣም የሚመረጥ የተሻለ የተባለ ነው። ስለዚህ እንደነዚህ አይነት ነገሮችን በሀገራችንም በውጭም ዓለም እንደልብ የሚገኝ የዘር አይነት ነው። በሽያጭም ደረጃ ድረስ የምናገኘው ነው። እንግዲህ የህክምና ጥቅሞቹን ስናይ ቁስሎችን የመፈወስ አቅም አለው። ችግሩ ምንድን ነው? ለቁስል በምንጠቀምበት ጊዜ የባዮ አክቲቭ ንጥረ ነገሮች ስላሉት ቁስልን ቶሎ ብሎ የመፈወስ ይችላል፣ ቅጠሉ ማለት ነው። ግን ቅጠሉን አንስተን ጨምቀን ቁስል ላይ በምናደርግበት ጊዜ በጣም ከፍተኛ የሆነ ቃጠሎ ነው የሚሰማው እና ይህንን ነገር የሚያበርድ ነገር አብሮ መደረግ አለበት ለቁስል ስንጠቀመው ማለት ነው። ለምሳሌ ወተት ልንጠቀም እንችላለን። ከወተት ጋር ቀላቅለን ስናደርግ የማቃጠል አቅሙ ይቀንሳል። ያለበለዚያ ደግሞ ቶሎ ቀብተን በረዶ ላይ ማስቀመጥ፣ እንደዚህ አይነት ነገሮችን እንጠቀማለን። በእርግጥ የማቃጠል አቅሙ ረጅም ሰዓት የሚቆይ አይደለም። ልክ አልኮል ቁስል ላይ ስታደርጉ በጣም እንዳቃጥሎ ወዲያውኑ በሰከንዶች ውስጥ ደግሞ ኖርማል እንደሚሆነው አይነት ማቃጠል ነው። ትንሽ ከአልኮል ገፋ ያደርጋል ጊዜውን፣ ግን እንደዚህ አይነት ነገር ነው። ሆኖም ግን የማዳን አቅሙ የተመሰከረለት ነው። ቁስሎችን በተለይ በካንሰር ወይንም በሌላ ሁኔታ የሚወጡ ቁስሎችን በፍጥነት የማድረቅ አቅም ያለው የተክል አይነት ነው ቅጠሉ ማለት ነው። ስለዚህ ለእንደዚህ እንጠቀምበታለን። ሌላው በተባይ የሚመጡ ቁስሎችን የማከም አቅም አለው። ቁስሎችን ለማጽዳት እንደገናም ደግሞ ህብረ ህዋሳታችን ደግሞ እንደገና እንዲታደሱ የማድረግ አቅም ያለው ነው። ማጦያ ጦላንጅ ማለት ነው። ስሙ ትንሽ ከበድ ይላል አይደል? ሰምታችሁትም ላታውቁ ትችላላችሁ። እንግዲህ ዛሬ አዲስ ስም ትይዛላችሁ። ማጦያ ጦላንጅ ይባላል። ሌላው ለኢንፌክሽን የማጋለጥ እድልን ይቀንሳል። ቁስሎቻችንን ስናጸዳበት ሁለት ነገር ነው የሚሰራው። አንደኛ ዲስኢንፌክት ያደርጋል፣ ሁለተኛ ህብረ ህዋሳታችን እንደገና እንዲያገግሙ በዛ በኩል ያደርጋል። በሶስተኛ ደረጃ እዛ ላይ ያለ ባክቴሪያ ቫይረስ ካለ የመግደል አቅም ያለው ነው። ስለዚህ ሁሉንም ነው የሚሰራው ቅጠሉና በጣም ተፈላጊ ያደርገዋል። ሌላው አስምን ለማከም ነው። አስምን ለማከም በጣም ተፈላጊ ያደርገዋል። ለዚህ ተግባር የሚውለው አበባው ነው። አበባው ተፈጭቶ ነው የምንጠቀመው። ኦንላይን ላይ በጣም እንደ ልብ ስላለ ታገኙታላችሁ። ሌላው ለብሮንካይትስ ለማከም አስምን ለማከም ብሮንካይትስን ለማከም አስደናቂ ሚናን የሚሰጥ ነው እና ብዙ የሚደነቅ ነው። በዚህ ጉዳይ ላይ የተመሰከረለት ነው። ሌላው የመተንፈሻ አካላት ላይ ለሚደርሱ ማንኛቸውም ችግሮች አስደናቂ ተፈጥሯዊ ፈዋሽ መድኃኒት ነው ብለን መናገር እንችላለን። ሌላው ሳምባችን ውስጥ ያሉ መጽዳት የሚገባቸውን ነገሮች በሙሉ የማጽዳት አቅም አለው። በተለይም ይሄ በአበቦች ዱቄቱ የሚሰራው ነገር ነው። ይህንን ስንጠቀም በጣም ሲምፕል የምናዋህደው ነገር አለ። አንደኛ የሚያስፈልገን ነጭ ሽንኩርት ነው። ሁለተኛ ቁንዶ በርበሬ ነው፣ ከአበባው ጋር ማለት ነው። ቁንዶ በርበሬ ያስፈልጋል፣ ነጭ ሽንኩርት ያስፈልጋል፣ ከዛ ደግሞ የአበባው ዱቄት ያስፈልጋል። ሁሉንም በእኩል መጠን እንቀላቅልና በአንድ ላይ ነው የምንወስዳቸው ማለት ነው። እንጠዋለን ወይም በጥብጠን እንጠጠዋለን። ይሄ ሲሆን በሳምባችን አካባቢ ያሉ ችግሮችን ወዲያውኑ የመቅረፍ አቅም ያለው ነው። ስለዚህ በቀን 5 ማንኪያ ይህንን መውሰድ በተለይ በአስም ለምትሰቃዩ እጅግ በጣም ፍቱን የሆነ መድኃኒት ነው የሚሆነው ማለት ነው። ከተባለው መጠን በላይ ማለፍ ደግሞ አደገኛ ነው። ስለዚህ መጠን ሁልጊዜ መጠንቀቅ ያስፈልጋል ማለት ነው። ሌላው ክብደትን ለመቆጣጠር ነው። ቅድም ከመግቢያ ላይ እንደተናገርኩት በተለይ በክልስትሮል ላይ ከፍተኛ ተጽዕኖ የማሳደር አቅም ስላለው ከፍተኛ የክብደት መቀነስ በዚሁ ይዞ ይመጣል ማለት ነው። ለዚህ በጣም
መጠቀም ይቻላል በተለይም ጧትና ማታ ይሄ ዘፍዝፋችሁ አበባውንም ቅጠሉንም ዘፍዝፋችሁ ከዛ በኋላ ከአራት ሰዓት በኋላ ያንን መጠጣት ጧትና ማታ እጅግ በጣም ለውጥ ያመጣል ማለት ነው። ሌላው ሰውነታችንን ዲቶክሲፋይ ያረጋል በዚህ በጣም የታወቀ ነው። በተለይ ይሄ ቀደም ማነው ሳምባችንን ያጸዳል ሲባል አክታን በተለይ አክታን የማስወጣት አቅም አለ ከልክ ያለፈ ካለ እሱን ከሰውነታችን ውስጥ የማስወገድ አቅም ያለው ነው እና ይሄ ደግሞ የአክታ ችግር በሰውነታችን ውስጥ በተለያዩ ከለሮች ይገለጣል። እያንዳንዱ ከለር የየራሱ ምልክት አለ። ቢጫ ሲሆን የቫይረስ ወይንም የባክቴሪያ ኢንፌክሽን መፈጠርን የሚያመለክት ነው። አረንጓዴም ሲሆን እንደዚሁ የቫይረስ ወይንም የባክቴሪያ ኢንፌክሽን በሰውነታችን ላይ እንደተፈጠረ የሚናገር ነው። ንጹህ ሲሆን ደግሞ አንዳንዴ አለርጂክን የሚያሳይ ነው። ሌላው ቀዩ ደግሞ ወይንም ቀዩ ሆኖ ደረቅ ሲል ደግሞ የአፍንጫ መድረቅ ሊሆን ይችላል፣ የጉሮሮ ድርቀት ሊሆን ይችላል፣ የደም መፍሰስን ያመለክታል። በሳምባችን ውስጥ ሊሆን ይችላል፣ በጉሮሯችን ሊሆን ይችላል፣ በአፍንጫችን ውስጥ ሊሆን ይችላል። የደም መፍሰስ ምልክት ነው። ስለዚህ ሐኪሞችን ማየት ይገባል በእንደዚህ አይነት ሲሆን ማለት ነው። ሌላው የሳምባ በሽታን ሊያመለክት ይችላል ማለት ነው። አንዳንዴ ደም ውስጣችን የሚሞላ ከሆነ ሳምባችን ውስጥም በከፍተኛ ሁኔታ በዛ ባለ መጠን ሊከሰት ከቻለ ይህንን ከሐኪሞቻችሁ ጋር መናገር የግድ ይላል። እንግዲህ የአንጀት ጥገኛ ተውሳኮችንም የሚያመለክት ሊሆን ይችላል እንደዚህ አክታ። ዞሮ ዞሮ እነዚህን አክታዎችን በፍጥነት እንዲወጡ የተፈጥሮ የመከላከል አቅም ይህንን ነገር በሚሰራበት ጊዜ ለማስወጣት ነው የሚጠራው። ስለዚህ ማስወጣት ተገቢ ነው። ብዙ ሰው በልምድ አክታ ሲመጣ መልሶ የመዋጥ ልምድ አለ፣ ግን እሱ በጣም ትክክለኛ ያልሆነ ነገር ነው። በውስጡ ባክቴሪያ አለ፣ ቫይረስ አለ። አንዳንድ ጊዜ እነዚህ ባክቴሪያና ቫይረሶች በጨጓራችን ውስጥ ካለው አሲድ ሊያመልጡ ላይችሉ ይችላሉ፣ ሊገላቸው ይችላል። አንዳንድ ጊዜ ግን የሚያመልጡ ከሆነ በአንጀታችን በውስጥ ሰውነታችን ውስጥ እጅግ በጣም ከባድ ችግር ሊገጥመን እንደሚችል ማሰብ ያስፈልጋል እና ሁል ጊዜ መዋጥ ሳይሆን በአግባብ ባለ ሁኔታ ተፍቶ መጣል የሚገባበት ቦታ ላይ መጣል አለብን። ዝም ብለን መጥፋት ነውረኝነት ነው፣ ትክክለኛም አይደለም፣ ለሌላ ሰውም አለማሰብ ነው። ስለዚህ በትክክለኛው መጣል በሚገባ ቦታ ላይ አክታችንን በሶፍት አድርገን መጥፋትና መጣል የግድ ያስፈልጋል። መዋጥ ግን መልካም አይደለም። በሚገባበት ጊዜ ችግር የለውም። እንደነገርኳችሁ የተፈጥሮ የጨጓራችን አሲድ የሚያጠፋውን ያጠፋዋል፣ ግን የሚያልፈውን ደግሞ በአንጀታችን ያልፋል። በደማችን ውስጥ እንደገና ገብቶ ሌላ ችግር ያልጠበቅነውን ችግር ሊያመጣ ይችላል፣ ምን እንደያዘን ስለማናውቀው ማለት ነው። ስለዚህ እንደዚህ አይነት ነገር ሲመጣ በአግባቡ መጥፋት በጣም ተገቢ ነው የሚሆነው። ምክንያቱም ለማስወገድ ነው። ሰውነት ራሱ አስወግደው እያለ ነው የሚያስመጣ መልእክቱ፣ እንደዛ ነው። አስወጣው እያለ ስለሆነ የሚመጣው እኛ አስወጣ የተባልነው መዋጥ የለብንም፣ ማስወጣትና መጥፋት ይገባናል ማለት ነው። እንግዲህ እንደየከለራቸው እነዚህ ነገሮች የራሳቸው ምልክቶች ናቸው። ሆኖም ግን ደግሞ በደንብ በሚገባን ቋንቋ ከዚህ እጽዋት ጋር ስናያይዘው ያለውን ነገር የማስወጣትና የመደገፍ የመጡ ቫይረሶችንም ባክቴሪያዎችንም አብሮ የመግደል አቅም ስላለው ተፈላጊ ያደርገዋል ማለት ነው። ስለዚህ የምንጠቀመው አንዱ ለእንደዚህ አይነት ሳምባችን ሲታፈን እንደዚህ አይነት ችግሮች ሲገጥመን አብረን እንወስዳለን። ለዚህ የማጽዳት አቅም አለው። ሌላ ከሄሞራይድ ጋር ተያይዞ የሚመጣ ነው። ሄሞራይድ በተለይ አበባው በጣም በጣም ጠቃሚ ነው። ጠቃሚ የሚሆነው ምንድን ነው? የውስጥ የአንጀት ሲስተምን ስለሚያስተካክል ነው። የውስጥ የአንጀታችንን ሲስተም ያስተካክላል፣ ህመሞቹን ይቀንሳል። ይሄ እንግዲህ ሄሞራይድ በተለምዶ ኪንታሮት እያለን የምንጠራው ነው። አንዳንዴ በፊንጢጣ በኩል ወደ ውጭ ይወጣል፣ አንዳንዱ ደግሞ ውስጥ ነው የሚሆነው። ስለዚህ ይሄኛው ጥቅሙ ውስጥም ያለውን የማከም አቅም አለው፣ እውጭ ያለውን ደግሞ ቅጠሉን ከአበባው ጋር አንድ ላይ ወቅጦ ፈሳሹን መቀባትና መደምደም በጣም ቤስት የሆነ መድኃኒት ነው። እነዚህ በጣም የወጡትን የጠቆረው በኦፕሬሽን ነው። ስቴጅ ፎር ወይም ደረጃ አራት ላይ ከደረሰ ወይም አራተኛ መጠን ላይ ከደረሰ ኦልሬዲ
ወደ ጥቁር ይቀየራል ሄርሞራይዱ ማለት ነው ከጠቆረ እሱን በኦፕሬሽን የግድ ማስወጣት ያስፈልጋል ምንም አይነት ሬሜዲሱን አይመልሰውም እነዚህ ግን አዲስ ወጥተው ወደ ውጭ ጥልጥል የሚሉትን አንዳንድ በእጃችንም ልንመልሰው እንችላለን በዛ ደረጃ ያሉትን ነው በዛ ደረጃ ያሉትን ይሄንን ቀጣሉንና አበባውን አንድ ላይ አሽቶ ጨምቆ መቀባት ያንን ቦታ ይመልሷል ሁለተኛ ህመሙን ደግሞ እንዳይሰማን የማድረግ አቅም ይኖራል ምናልባት ይሄንን ስናደርግ የማቃጠል ስሜት ሊኖር ይችላል ግን ለጥቂት ሰዓት አስለሆነ መታገስና ማድረግ ከእንደዚህ አይነት ህመም ያሳርፈናል ሌላው ዘሩ ለጥርስ በጣም ለድድ በጣም ጠቃሚ የሚሆነው ለጥርስ ስንፍቅበት በጣም ነጭ ያደርጋል በጣም ነጭ ያደርጋል የበለዙ ጥርሶችን የማንጻት አቅም አለው እና ግንዱን ለጥርስ መፋቂያ መጠቀም እጅግ በጣም ተገቢ ነው የሚሆነው አንደኛ ድድ ላይ ያለን ባክቴሪያ ያጸዳል ሁለተኛ የድድ መድማትም ካለ ያስቀራል እንግዲህ ይሄንን የድድን ደም ለማስቆም ጥርስን ነጭ ለማድረግ እነዚህ ነገሮች እንጠቀም ምንድነው እናረጋው ከጨው ጋራ አንድ ላይ ይፈጫል ዘሩ ማለት ነው ከጨው ጋራ እኩል መጠን አድርገን እንፈጫለን ያንን እየጠቀስን በዛ መቦረሽ ነው በራሱ በግንዱ አድርገን እንቦርሽዋለን እንግመጠመጣለን ለተወሰነ ደቂቃ በደንብ አድርገን እንፈገፍቀዋለን ጥርሳችን አንደኛ ነጭ ይሆናል ድዳችን ደግሞ የበለጠ ጤነኛ ይሆናል ማለት ነው ብዙ ጊዜ የድድ መድማት የሚከሰተው በባክቴሪያዎች ሊሆን ይችላል አንዳንዴ ግን ደግሞ የኮካኮላ መጠጦች የፔፕሲ ኮላ መጠጦች እነዚህ ኮላ መጠጦችን በመንጠጣበት ጊዜ እንደነዚህ አይነት ችግሮች ይከሰታሉ አንዳንድ ሰው ለምሳሌ የሳምባ መሰንጠቅ የሳምባ ማን ነው የምላስ መሰንጠቅ የሚደርስበት አለ እንደነዚህ አይነት መጠጦችን ለምሳሌ እንደነ ሃረር ሶፊ አይነት እንደዚህ ከበቀል የሚሰሩ ነን አልኮሊክ ተብሎ የሚሰሩ መጠጦችን በሚጠጡበት ጊዜ እንደነዚህ አይነት ኢፌክት ያገኛቸዋል ግን ብዙ ሰው ይሄንን ነገር አይገነዘበውምና እንደዚህ አይነት ፕሮብሌም ያለባችሁ ሰዎች እንደዚህ መጠጥ መጠጡ ከሆነ ኢሚዲየትሊ ማቆም ያስፈልጋቸዋል በተለይም የደም አይነት ኦች እንደዚህ አይነት መጠጦች ፈጽሞ ለእናንተ ተስማሚ ስለማይሆኑ እግረ መንገዳችሁን ይሄንንም ተምራችሁ እንድታልፉ ነው ስለዚህ ለጥርሳችንም ለድዳችንም ጤንነት እንደዚህ ችግር ላለባችሁ ሰዎች እነዛ ምግቦች ማቆም እንደተጠበቀ ሆኖ ስኳሮችን ማቆም እንደተጠበቀ ሆኖ ይሄኛው ደግሞ የበለጠ ለዚህ ጉዳይ የሚረዳ ነው ማለት ነው ሌላው እንስሳቶች ለእንስሳቶችን በጣም ጠቃሚ ነው በተለይ ቀጣሉ ለእንስሳት በተለያየ ነገር ሲነደፉ ሲነከሱ ለምሳሌ በውሻ ሊነከሱ ይችላሉ በጊንጦች በእባቦች በእንደዚህ አይነት ሲመጣ ቀጣሉን መጠቀም እጅግ በጣም ፈውስን ያመጣል ሌላው በጣም ተፈላጊ የሚሆነው የፋይብሮይድ እድገትን ለመቀነስና ለማጥፋት ነው በተለይም ይሄ በሴቶች እህቶቻችን በማህፀን አካባቢ የሚፈጠር ነው እና አበባና ቀጣሉን ተጠቅሞ ይሄንን ነገር ማከም ይቻላል ማለት ነው ሌላው ለጆሮ ህመም ነው ቀደም በመግቢያ ላይ እንዳልኩት ዘይቱ እጅግ በጣም ሄልዚ ነው በጣም ጠቃሚ ነው ስለዚህ እንደዚህ አይነት ችግር ላለባችሁ ዘይቱን መጠቀም ትችላላችሁ ሌላው ዘይቱ የኩላሊት ጠጠርን ለማስወጣት እጅግ በጣም የሚጠቅም ዘይት ነው ሌላው የፊኛ ኢንፌክሽን ለሚያመን ሽንት ሲንሸና ለሚያቃጥለን ፊኛችን ላይ ኢንፌክሽን ላለብን ሰዎች በጣም አስፈላጊ የሆነ የዘይት አይነት ነው ሌላው ለአኒሚያ ነው በጣም ይሄ ደግሞ እጅግ ተፈላጊ ከሚያደርገው አንዱ ነገር ለዚህ ነው በተለይ የኢምፕሩቭ ብለድ ካውንት ነው ብዙ ጊዜ ማለት ነው በጣም በቃ ያሻሽላል በዚህ ጉዳይ ላይ እና ይሄ ምግብ ውስጥ በመጨመር በመብላት የሚመጣ ነው በጣም ጠንካራ ቁጠል ሲሆን ትንሽ የመራራ ባህር ያለው ግን ምግብነቱን አስባችሁት ከሆነ ምንም ችግር የሚፈጥር አይደለም ለጋውንም መጠቀም ትችላላችሁ ማለት ነው ብዛት ተመራጭ የሚሆነው መራራነቱን ለመቀነስ ለጋውን ይሄንን ከምግብ ጋር አብረን የምንመገብ ከሆነ በተለይም በሳምንት ውስጥ አራቴ እንደዚህ የምንመገበው ከሆነ የአኒሚያን ችግር በጣም ይቀርፋል በዚህ የታወቀ ነው
ይህንን መጠቀም ትችላላችሁ ማለት ነው። ሌላው አንቲማይክሮቢያል አክሽን ዩስትራል ይሄ ደግሞ አበባው ጀርመን ለማስወገድ በጣም ተመራጭ ያደርጋል። ይሄ በማንኛውም አካላችን ውስጥ ያለውን ጀርም በቆዳችን ሁሉ ሳይቀር የማስወገድ አቅም ያለው ነው። የአንጀትሎችን የማስወገድ አቅም አለው። በተለይ ቼዚማን የመዋጋት አቅም አለው። ሁሉንም ተላላፊ በሽታዎች ማለት ይቻላል የመዋጋት የማስወገድ አቅም ይኖረዋል ማለት ነው። ሌላው አበባውን መጠቀም በተለይ የማህፀን እብጠትን እና ህመምን የማስታገስ አቅም አለው። ሌላው ለሳል በተለይም ደግሞ ከፍተኛ የሆነ ደረቅ ሳል በሚኖርበት ጊዜ የአበባ ዱቄቱን መጠቀም እጅግ በጣም በተለይም ሞከስን ከውስጥ ለማስወጣት ይጠቅማል። ሌላው ለአይን ህመም ነው። ለአይን ህመም እጅግ በጣም እንጠቀምበታለን። እንግዲህ እነዚህ ከሞላ ጎደል ያሉት በጣም ጠቃሚ ዋና ዋና ጠቃሚ ብዬ ያስኳቸው ፖይንቶች ናቸው። ስለዚህ በእንደዚህ አይነት ችግር ላለባችሁ እነዚህን አበባዎቹን ገዝታችሁ መጠቀም ትችላላችሁ። የጎንዮሽ ጉዳቱንና ጥንቃቄውን ያው መናገር የግድ ይላል። ብዙ ጊዜ ጠቃሚ ነው ብሎ ብቻ ተነግሮ የሚታለፍ ነገር መልካም አይደለም። አብሮ የጎንዮሽ ጉዳቱና ጥንቃቄውም ሲነገር ሰዎች ለዛ ነገር አስፈላጊውን ሪስኪ ለመውሰድ ይገደዳሉ ማለት ነው። ያለ እውቀት ደግሞ ራሳቸውን እንዳይጎዱ ይከላከላል ማለት ነው። አንደኛውና ዋነኛው የጽንስን የማስወረድ አቅም አለው። በምንወስድበት ጊዜ ኢሚዲየትሊ ጽንስን ያስወርዳልና ለእንደዚህ አይነት ፐርፐስ መጠቀም ስለሌለብን ወይንም ነፍሰ ጡር የሆነን ሰዎች እንደዚህ አይነቱን ጥንቃቄ ማድረግ ሻይውንም ቅጠሉንም ማንኛውንም ነገር ምግቡንም መመገብ የለብንም ማለት ነው። ሌላው በብዛት ከተወሰደ ያቅለሸልሻል፣ ያስመልሳል። ከልክ ያለፈ ለረጅም ጊዜ የማይቋረጥ ተቅማጥ ሊኖር ይችላል። ቁርጠት፣ ከፍተኛ የሆነ ቁርጠት አለ። አንዳንዴ ደግሞ በሰውነት ውስጥ የውሃ መሟጠጥን ሊያስከትል ይችላል። ተክሉ በራሱ የጎንዮሽ ጉዳት የለውም። ነገር ግን የጎንዮሽ ጉዳት እንዲኖረው የሚያደርገው እኛ ከመጠን በላይ የምንጠቀም ከሆነ ነው። ስለዚህ በትክክለኛው አጠቃቀም የምንጠቀም ከሆነ ግን ምንም አይነት የጎንዮሽ ጉዳት የለውም የሚለውን ነገር መያዝ እንችላለን። ከነፍሰ ጡር እና ከሚያጠቡ እናቶች በስተቀር ማለት ነው። የሚያጠቡ እናቶች በፍጹም ጡት የሚያጠቡ መውሰድ የለባቸውም። እንደዚሁም ነፍሰ ጡር ያረገዙ ደግሞ መውሰድ የለባቸውም። ለመውለድ ደግሞ ፕሮግራም የያዙ ሰዎች ይህንን የሚወስዱ ከሆነ በፍጹም ልጅን መውለድ አስቸጋሪ ነው የሚያደርገው። ስለዚህ እንደዚህ አይነት ፕሮግራም የያዛችሁ ሰዎች ይህንን ነገር መጠቀም የለባችሁም ማለት ነው። ሌላው ከ12 ዓመት በታች ለሆኑ ህፃናት በፍጹም መስጠት አይመከርም ማለት ነው። ከ12 ዓመትም በላይ ቢሆን ደግሞ ዶዙ አነስ ባለ ሁኔታ ነው የሚሰጠው። ስለዚህ በተለይ ለልጆች በጣም በድፍረት የምታደርጉ ሰዎች ማቆም አለባችሁ። እኛና እነሱ አዋቂዎችና ልጆች ኦርጋናችንም ጥንካሬው የተለያየ ስለሚሆን ማለት ነው። በእንደዚህ አይነት መልኩ ላለ ነገር መጠቀም አይቻልም ማለት ነው። እነዚህ የተገለጡት የጎንዮሽ ጉዳትና ጥንቃቄያቸው ይህንን ይመስላል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ማጦያ ጠላንጅ እንግዲህ በጣም ጠቃሚ የሆነ ቅጠል ነው። በስክሪኑ ላይ እንዳያችሁት አፈላልጋችሁ ግዙ። ኢትዮጵያም ደግሞ የምታውቁት ደግሞ በቤታችሁ የምትተክሉት ቤታችሁ እንዲኖር የሚያስፈልግ የተክል አይነት ነው። በጣም በርካታ ያልጠቀስኳቸው ራሱ ጥቅሞች ብዙ ናቸው። ስለዚህ በጓራችን እንደዚህ አይነት ተክሎች መኖራቸው ለብዙ ነገር ጋራንቲ ያደርገናል። እንግዲህ ዛሬ የተዋወቃችሁት ማጦያ ጠላንጅ እጅግ በጣም ጠቃሚ የሆነ ተክል ነው። በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ላይ ጤና ይስጣችሁ። መልካም ጊዜ፣ መልካም ቆይታ።